ስሜ ከተማ ተሜ ይባላል። ሙያዬ የልማት ጣቢያ ሰራተኛ ነኝ። በምገኘው አሁን ያለንበት ቦታ በመስቃን ወረዳ ባቲ ሌጃኖ ቀበሌ ገበሬ ማህበር ውስጥ ያለ ነው። ቀበሌዋ በበርበሬ አምራችነት ከዚህ በፊት በጣም የምትታወቅ አካባቢ ነበረች። በአሁኑ ሰዓት ግን አንዳንድ የበሽታ ክስተት ቢኖርም ተስፋ ያልቆረጡ አርሶ አደሮች ደግሞ በተለያየ ቴክኖሎጂን በመጠቀም ተስፋ ሳይቆርጡ እያመረቱ ያሉበት ሁኔታም አለ። ዛሬ ለምሳሌ ተስፋ ሳይቆርጥ እያመረተ ያለ አርሶ አደር አቶ አዳነ ባዩ ወደ ተባለው አርሶ አደራችን ማሳ ላይ ነው እየሄድን ያለ ነው። ወደዛ ነው እየሄድን የምንገኘው። አሻም ከቴ ደህና ደህና፣ እግዚአብሔር ይመስገን። ሰላም ነው። ደህና፣ እግዚአብሔር ይመስገን። ደህና ደህና። በተነጋገርነው መሰረት ስለ በርበሬ እንክብካቤና ጥበቃ ልትነግረኝ ትችላለህ? ላስረዳ ተዘጋጅቻለሁ። ስለ በርበሬ ተከላ ምናልባት እስከ ይሄ በርበሬ ከተከለ ምን ያህል ጊዜ መሆኑን ልታስረዳኝ ትችላለህ? ይህም በርበሬ ከተከልኩት 2 ወር አካባቢ ሆኑታል። ለዚህ ለማሳ በርበሬ ተከላ ከመደብ ዝግጅት ጀምሮ እስከ ማሳ ባለው ጊዜ ውስጥ ያደረክለት እንክብካቤ ትነግረኛለህ አይደል? ስራዎቼ ያው በሁለት ይከፈላሉ። አንደኛ ያው በመጀመሪያ ዓመት ባለፈው ዓመት የተከልነውን በርበሬ ውስጥ ያሉ ጥሩ ዘር የሆነውን ዛላ ረጃጅም የሆነውን በበሽታ ያልተጠቃውን ፍሬ እመርጣለሁኝ። ከመረጥኩ በኋላ እሱን የመረጥኩትን ፍሬ አስቀምጣለሁኝ። ከዛ በኋላ በሁለተኛ ደረጃ እንደገና የችግኝን ቦታ ዝግጅት ወደዛ ገባለሁኝ። ከገባው በኋላ ያው ቆሻሻውን በማጽዳት ሙልጭ አድርጌ ካነጻው በኋላ ወደ እርሻ ገባለሁ። የችግኙን ቦታ አርሳለሁ፣ ቀጠቅጥና ከዛ በኋላ ለችግኝ መደቡን አዘጋጃለሁ። ካዘጋጀው በኋላ መርጬ ያስቀመጥኩት ፍሬ አቀርብና ከዛ በኋላ ወደ መደቡን ካዘጋጀው በኋላ ወደ መዝራት ገባለሁ። ምንድን ነው ዘሩ ሲዘራ አንዳንዴ በቀጥታ ነው የምትዘራ ወይ ሌላ የምትጠቀመው ነገር ይኖራል የሚል ነገር ልታብራራልኝ ይፈልጋለሁ። ሌላው ሁለተኛው ምንድን ነው ማሳ ዝግጅቱ ላይ ስታዘጋጅበት ያለው መሳሪያ ሌላ ማሳ የምትጠቀምበት የሚሆን ወይም ሌሎ ለዛ ብቻ የተቀመጠ መሳሪያ እንዳለ ነው? ይህም ብትገልጽልኝ ለእኔ ግልጽ ይሆን። ሌላ ሶስተኛ ላይ አዴ እንድትነግረ የምፈልገው ምንድን ነው የማሳ ዝግጅቱ ይታረሳል ይከሰከሳል አልክ፣ ስንት ጊዜ መሆኑ አልገለጽክልኝም። ያው በአልነው መሰረት ወደ መጀመሪያ የመደቡን ዝግጅት አደርጋለሁ። የመደብ ዝግጅት ሳደርግ መጀመሪያ መደብ ማዋጣበትን አካባቢ መጀመሪያ ያሉን ቆሻሻዎች አነሳለሁ። ቆሻሻዎችን ካነሳው በኋላ ለማረስ እዘጋጃለሁ። ስዘጋጅ መጀመሪያ የእርሻ መሳሪያዎችን ብረታ ብረቱን በሙቅ ውሃ አጥብና ወደ እርሻ ገባለሁ። ቢያንስ ለበርበሬ ለችግኝ ቦታ የማዘጋጀውን ቦታ ቢያንስ ከአንድ እስከ ሶስትና እስከ አራት ጊዜ አርሳለሁኝ። ካረስኩኝ በኋላ ልክ የመጀመሪያ ያዘጋጀሁትን ፍሬ ከመዝራቴ በፊት በአፈር ወለድ በሽታ እንዳይጠቃ ያንን ፍሬ በመድኃኒት አሽና እዘራለሁ። ሶስት ነገር እንድትነግረኝ ይፈልጋለሁ። ምንድን ነው? አንዱ ችግኙ በመደብ ላይ የምታደርግለት እንክብካቤ ምን ምን እንደሆነ ብትነግረኝ። ሁለተኛው ደግሞ ለችግኙ ተባይ ቢከሰት ምናልባት የችግኙ ተባይ ቢከሰት የምትጠቀመው ነገር ካለ። ሶስተኛ ችግኙ እዛ መደብ ላይ እስከ ስንት ቀን ይቆያል? እነዚህ ነገሮች ብትገልጽ ማለት ያው መደቡን ካዘጋጀው በኋላ ያው ፍሬውን ዘራለሁ። ከዘራው በኋላ ያው ለፀሐይ መከላከያ እንዲሆነው ሳር አለብሰዋለሁ። ካለበስኩት በኋላ ያው ይበቅላል። በበቀለ ሰዓት ደግሞ ሳሩን አንስቼ በርበሬውን ያው ውሃ በማጠጣት በተለያየ ሁኔታ እንከባከበዋለሁ። ከዛ በኋላ እንኮተኩተዋለሁ። ከኮተኩት በኋላ እንደገና ደግሞ ያው ዩሪያ እሰጣለሁ። ከዛ በኋላ ያው የተለያዩ እንትኖች በሽታዎች ሊገጥሙት ይችላሉ። እየተንከባከኩ እያለ በሽታዎች ከገጠሙት ደግሞ ማለት አብዛኛው የሚያጠቃብን አድርቅ ነው። ላድርቁ ደግሞ ማትኮ የሚባል መድኃኒት አለ፣ ያንን እጠቀማለሁ። በቃ ከዛ በኋላ ይህን ያለ እንክብካቤ ካደረግን በኋላ ያው ስለሚደርስ ልክ በስልሳ ቀኑ ወደሚተከልበት ቦታ እንወስደዋለን። ነው የሚቆየው 60 ቀን ብቻ ነው። ይሄን ያህል የደከምክለት ችግኝ የሚተከለው መሬት ምን አይነት መሬት ላይ መሆኑን ብትነግረኝ። ሌላው ደግሞ ለዛ ለመረጥከው ወይም ለምትጠቀምበት መሬት የመሬቱ ቅድመ ዝግጅቱ የእርሻ ስራ ድግግሞሹ ምን ያህል መሆኑን ትገልጽልኛለህ? ማለት ያው በጠየከኝ መሰረት ያው በርበሬ ከመትከላችን በፊት ከመትከሌ በፊት ማሳ መረጣ አደርጋለሁ። ከዛ በፊት ያልተተከለ ማሳ፣ በርበሬ ያልተከልኩት ማሳ፣ የበቆሎ የሆነ ማሳ ያን መርጣለሁኝ። ስመርጥ ያው ኩሬ የማይዝ ማሳ ማለት ነው መርጠው። ከመረጥኩኝ በኋላ ወደ እርሻው ገባለሁ። ወደ እርሻው ስገባ ከዛ ፊት ያረስኩባቸውን መሳሪያዎች ውሃ ሙቄ በማጠብ ንጹህ ካደረግኩኝ በኋላ ወደ እርሻው ገባለሁኝ። ቢያንስ ደግሞ ያን በርበሬ ለመትከል ያዘጋጀ የመረጥኩትን መሬት ቢያንስ
ከአንድ እስከ አምስት ከዛም በላይ እስከ ስድስትም ጊዜ ገለባ ብጬ አርስና አለሰልሳለሁ። ቀደም ሲል በነገርከኝ መሰረት ይህን ያህል ካለሰለስክ በኋላ አተካከልና ግብአት አጠቃቀም ላይ ልትነገን ትችላለህ? ችግኙን ያው እንትን ካዘጋጀው በኋላ ያው ለበርበሬው ለምተክለው በርበሬ ያው የሚያስፈልገኝን ግብአት አቀርባለሁ። ለበርበሬው ለምተክለው በርበሬ 100 ኪሎ ዳፕ እጠቀማለሁኝ። በርበሬውን ደግሞ ከመትከሌ በፊት በመድኃኒት በሽታ እንዳያጠቃው በመድኃኒት እዘፈዝፈዋለሁ። ከዘፈዘፍኩ በኋላ ወደ ማሳ ወስደዋለሁኝ። ከወሰድኩኝ በኋላ 40/60 አድርጌ እተክላለሁኝ። አሁን አዴ ማሳ አበባ በበርበሬው ላይ እየታየ ነው። ምናልባት ከተከላ ጀምሮ እስካሁን ድረስ ያደረክለት እንክብካቤ ትነግረኛለህ? ያው ከተከልን በኋላ በሰባተኛው ቀን እንኮተኩታለን። በሰባተኛው ቀን አንድ ጊዜ ይኮተኮታል። ከዛ በ20ኛው ቀን ያው ያዘጋጀሁትን 100 ኪሎ ዩሪያን 50 ኪሎ ያው በ20ኛው ቀን እንሰጣለን። እንደገና ደግሞ አሁን አንተ የመጣህብኝ እንደገና አበባ አብቦ አሁን ይሄ አበባው እያየ ሆኖ አበባውን ካበበ በኋላ እንደገና ዩሪያ እየሰጠ ነው የደረስከው። በተጨማሪ ደግሞ ያው ለእንትኑ በርበሬውን ያው ምንኮተኩተው ቢያንስ እስከ 3 ጊዜ እንኮተኩተዋለን። ምክንያቱም ዝም ብሎ ኩትኳቶ ከዛ በላይ ከበዛበት አንደኛ እድገት ይቀንሳል ስሩ ስለሚነካ፣ ሁለተኛ ደግሞ ምርትም ይቀንሳል። አሁን አዴ ዩሪያ ልትጨምር እንደተዘጋጀህ ነው የነገርከኝ። ዩሪያ አደራረጉ ልታሳየን ትችላለህ? አራይዞ በደንብ ነው ማሳየህ ነው። ይኸው ይኸው ልከቴ በጠየቅከኝ መሰረት ያው ማዳበሪያውን አጣጣል እንትን ልጀምራለሁ። ይኸው ምጥለው ስጥል ጥልቀት 3 ሳንቲም እንሰጥ እናደርግና እንደገና ደግሞ ከበርበሬው ርቀት 5 ሳንቲም በማድረግ ያው ዩሪያውን እንደዚህ እንሰጣለን ማለት ነው። ሌላ ያልነገርኩህ ነገር ቢኖር ማዳበሪያውን ከመስጠቴ በፊት አረማውን በደንብ ማጽዳት አለብን። ማሳ ዝግጅት ለበርበሬ ምናልባት ለማምረት ከመጀመሪያ ጀምሮ ብዙ ነገሮች ነግረኸኛል። እስካሁን የደረስክበት ደረጃዎችን አውቄያለሁ። ምናልባት ከአሁን በኋላ ደግሞ እስከሚሰበሰብ ድረስ የሚጠይቀው እንክብካቤ ምን አይነት ነው? አሁን እንዴ መሰለ፣ ልክ ነህ፣ ጥያቄ ጥሩ ነው። በእርግጥ ያው ከዚህ በኋላ ደግሞ አሁን መጀመሪያ ያለውን ብለናል፣ ሀሳቡን ተወሳስደናል። አሁን ከዚህ በኋላ የሚቀጥለው እንዴ መሰለ፣ በርበሬ ራሱ በራሱ ጊዜ እየወለደ እየዘጋ ስለመጣ በዝናብ ጊዜ በጭቃ ጊዜ መግባት አይፈልግም። እሱ ምንድነው ልክ ከሶስት ሰዓት በኋላ ጤዛ በረገፈ ሰዓት ወደ ማሳ ገብተ እየገባን ማለት ነው፣ አረማ ካለበት አረማውን የማስለቀቅ ስራ እንሰራለን። ኩትኳቱን ካስፈለገው ደግሞ ያው በቂ ሁኔታ ደርሰናል። አሁን በቃ ልክ ጤዛ በረገፈ ሰዓት ብቻ እየገባን ውስጡን መረጋገጥ ነው፣ አረማ ካለበት መንቀል ነው የምናደርገው። ከዚህ በኋላ ሌላ በተጨማሪ የምናደርገው ነገር ምንድነው መሰለ፣ ምናልባት አሁን ያው እየደረሰ ነው። ስለዚህ ቀጥታ አሁኑ ከዚህ ካረሙ በዝናብ ጊዜ ያለ መግባጫ ጊዜ ካረም እርገጥ ውጭ የምናደርጋለን። ለምሳሌ በዚህ መሀል በሽታ ምናልባት እንትን የሚያጠቃው ከሆነ ባለሙያ እናማክርና
ለአበባውን ማይነካ መድኃኒት ከባለሙያ ተማክረን ያንን ድርጅት እናደርጋለን። አዴ አሁን የበርበሬ ስራ በነገርከኝ አይነት በጣም ብዙ ፈተና አለበት። ብዙ ትኩረት ሰርታችሁ ነው የምትሰሩት። ግን አሁን በጥማዱ አንተ ምን ያህል ተጠቅም ከዚህ በፊት ባመረትከው? ያው ለከቴ አሁን ለምሳሌ ያህል እንደዚህ እንዳየው ብዙ ነው የምንሰራው። ነገር ግን ያው በሽታዎችን ብዙ አሳልፌ ማለት ነው ብዙ ተደክሞለት ወደ 2 ኬሻ አግንቼ በዚህ አመት ማለት ነው አግንቼ ወደ 30 ሺህ ብር አካባቢ ሽጫለሁ። አዳነ እኔ በጣም አመሰግናለሁ። በዚህ ስራ ሰዓት እስካሁን ጊዜህን ወስደህ ለዚህ ሁኔታ ለጠየቁ ነገር በብዙ መልኩ ስላስረዳኸኝ በጣም አመሰግናለሁ። በቀጣይ ምርቱ ሲሰበሰብ እኔ መጥቻ ያለው አድዬ በጣም ደስ ብሎኛል። አመሰግናለሁ። አረግ ሼፍ እኔም አመሰግናለሁ። እሺ እሺ። ወጥቶ ባረክተው ሰጥቶ